ደራሲ ደረጀ በቀለ ተራኪዎች ተፈሪ አለሙና ሙሉ አለም ታደሰ ሕያው ፍቅር ሰላም ለእናንተ ይሁን ስላሳለፏቸው ፈተኛ መታት በዝርዝር ይነግሯት ጀምሯል ያብነት አባት ይሁን እንጂ አብነት ስላባቷ ያን ያህል ለማወቅ አስከርሟት አፏን እንደከፈተች ማዳመጧን ቀጥላለች አባቷም ገለጻቸውን ቀጥለው ለድርጅቱ አይን ከሆኑት ሰራተኞች በስተቀር ማንኛውም ሰራተኛ ከአንድ አመት በላይ በቋሚነት እንደማይቀጠር ከቆየ ግን ስለድርጅቱ ሚስጥር ሊያውቅ እንደሚችል ገለጹላት ቢሮ አገብታ ለድርጅቱ ባይተዋር መሆኑን አስከርሟት ራሷን እንደምንም አረጋግታ በደም ባህር ውስጥ የሚዋኘው ያባቷ ህይወታወሳት የዚህ አደገኛ ድርጅት ወራሽ መሆኗ የወደፊት የሥራ መሪ እንድትሆን በመታጨቷም ያባቷ ህሊና ቢስነትና ጭካኔ ረገመች እሳት አመድን እንደሚወልድ ሁሉ ከአባቷ ደምና ስጋቸውን እንጂ ከባህሪያቸው ቅንጣት ያህል አለመወረሷን አመነች አብነት መኝታ ክፍል ውስጥ ሳራ ጋዴም ጫማዋን አውልቃ አልጋ ላይ ጋደም እንዳለች አብነቴ ፍቅር ያዘኝ የምትል ሴት ታስከርመኛለች እንደሞኝ እንደምቆጥራትና እንደምስኪን እንደማዝነላት ታውቂያለሽ የቃሉ ትርጉም አይገባኝም ሰዎች በራሳቸው ጭንቅላት ውስጥ የሚፈጥሩት ፌዝ እንደሆነና እንደማይጥማት ገለጸችላት ሳራ መልሳ ግን በራሷ ባህሪ ትጸጸታለች ታለቅሳለች አብነትም በዚህ ታዝነላታለች ድንገት ከበራፍ ቆማ ግን ለአብነት ቻርሊ በፍቅር እንደማይመጥናትና እንደማይሆናት ስትነግራት ነበረ ትረካችንን ያሳረፍ ነው ተከታዩን ክፍል እነሆ ያ በኋላ ስላሉት ጥቂት ቀናት የምታስተውሰው ነገር የለም ጠባ ሁሉ ተለውጦ አውሪ ሆናለች ከቤት ሰዎቿ ጋር በረባ ባረባው መናቆር የየዕለት ተግባሯ ሆነ ከነዚህ ራሷን እንደ እብድ ከምትቆጥርባቸው ቀኖች በአንደኛው ምሽት መኝታ ክፍሏ ውስጥ ልታነብ የምትታገለውን ልብወለድ መጽሐፍ አሽቀንጥራ አልጋዋ ላይ ወረወረችና ረጅሙ ፒጃማዋ ላይ ጋቢዋን ደርባ ከመኝታ ክፍሏ እየተጣደፈች ወጣች። መተላለፊያውን አቆራርጣ የጀርባውን በር ስትከፍትም ቀዝቀዝ ያለ የበጋ ንፋስ ዳፍሷት አለፈ። ከዚያ በሩን በዝግታ ዘግታ ከጥርብ ድንጋይ በተሰራው ደረጃ ላይ ኩርምት ብላ ተቀመጠች። የጨረቃ ብርሃን ሰፊውን ግቢ ወገግ አድርጎታል። ከዋክብትም በጠቆረ የሰማይ ሰሌዳ ላይ ተሰበጣጥረው ይንጸባረቃሉ። በቅጥር ግቢ ገፉ በቫልስ ስልት ይደንሳሉ። መላው ዓለም በእንቅልፍ ተውጦ ብቻዋን የቀረች እስኪመስላት ድረስ ጸጥታ ሰፍኗል። በጋቢዋ እንደተጠቀለለች ሰማው ላይ አፈጠጠች። የጨረቃዋ ውበት አይታያትም። የኳክብቱን ጥቅሻ አልሳባትም። የምታየው ሁሉ አልጣማትም። በአካልም በመንፈስም ደንስሳ የጨው አምድ መስላ ተጎልታለች። ዘግይታ የሰው ድምፅ የሰማች መሰላትና ጆሮቿን አቅንታ የድምፁን አቅጣጫ ማጣራት ጀመረች። መጀመሪያ ዝግ ብሎ የሚያጉረመርም የመሰላት ድምፅ እየቆየ ጥርት ብሎ ተሰማት። ጀርባዋ ካለው የወላጆቿ መኝታ ቤት መስኮት እየዘለቀ የሚመጣ የእናቷና የአባቷ ውይይት ነበር። ይህች ልጅ ምነው ጠባ ሁሉ እንዲግራ ሆነብኝ? ጎርናናው የአባቷ ድምፅ እንደ ነጎድጓድ አስገመገመ።
የዘመኑ ልጆች ምን መላላቸው ብለህ ነው? እንግዲህማ ድንዮም እየገፋ እየደረሰች እኮ ነው። ድክም ያለው የናቷ ድምጽ ይዜማ ስልቱን ጠብቆ ተንቆረቆረ። እስኪ እንደጠበቃት መቼስ ንብረቴን የሚሰበስብና በመሳለያ የምተክለው ወንድ ልጅ ለመወለድ አይገቡት ገብቼ ወጥቼና ወርጄ እንዳልሆነልኝ ታውቂያለሽ። ኧረ እባክህ አርፈ ተቀመጥ። በማምሻ ድሜ ፈጣሪ ናይን በእንጨት አትውጋ። ያለችንን አንድ የፍሬ እርሱ እንዲጠብቅልን ሌት ተቀን መለመን እንጂ ደግሞ በእርሱ ሥራ ገብቶ መቀባጠር ምንድን ነው? ይሁና እስኪ ለሁሉም እንዳመሎ ያጃት እጇን ካልሰጠኸኝ ባው መግቢያ መውጫ ሳጥቶኛል አለ የአባቷ ድምፅ ቅሬታን አዝሎ። አብነት ልቧ በውስጧ ስትፈስ የደም ስሮቿ ለክፍልፋይ ሰከንዶች ቀጥ ብለው ሲቆሙ ታወቃት። ታዲያ በጊዜ ድረን ፍሬዋን ብናይ ይሻላል። ወይዘሮ ሁሉ ግርጌሽም ያው እግራቸው እስቲ ቀጥን ይመላለሱልኛል አሉ እናቷ። ሁሉ ግርጌሽ የሚለው ስም ዘወትር ጥቁር የሐዘን ልብስና ጥቁር ሻሽ ለማይለያቸው አጭር ድብልብል ብስል ቀይ ሴትዮ መሰጠቱ አብነትን ይደንቃታል። ቤታቸው በመጡ ቁጥር የመርፌ ቀዳዳ በሚያካክሉ ትናንሽ አይኖቻቸው ከላይ እስከታች ያጠኗት ለእርድ እንደሚቀርብ ምልክት አሁንም አደረሰች እኮ። ከዚህ በላይ መገርጀፍ ነው? ለሁሉም እኮ ጊዜ አለው። ለውበትና ለልጅነት ጊዜ አለው። ለወግና ለቁም ነገርም ጊዜ አለው። ሁሉንም በጊዜ ማድረግ ይበጃል ወይዘሮ አርያም ይሏቸዋል እናቷን ያለመታከት። እሷ ደግሞ ምን ፈጠሩ ነው የምትለው? አለ ቆጣ ያለው የአባቷ ድምፅ። ባለቤትሽን አማልጅ ነው የሚሉት። ፈራ ተባ የሚለውን የእናቷን ድምፅ ስትሰማ አብነት ሽምቅቅ አለች። ይሄ የእርሶ ጠበቃ እኮ ታናሽ ወንድማቸው ልጅ ነው። እሳቸውም ሰውየውን ሲክቡት ከፈጣሪ ነው የሚያስተካክሉ። የጠባውን ሸጋነት አውርተው አይጠጉ። እዚሁ አዲስ አበባ ከተማ ውስጥ ባለው የጥብቅና ቢሮ ብር ባካፋ ይዝቃል አሉ። የሟች አባቱ ውርስም ቁጥሩ በውል አይታወቅም እያሉ ሲያደርጉ እኔ የሰነበቱት እኮ። ምን ፈጠሩ ነው የምትለው? አብነቴን ካላገባው ሞቼ እገኛለሁ ብሏል አሉ። መታወቂያ ይሁነኝ ብሎ በእርሳቸው እጅ የላከላትን የወርቅ አምባር፣ የጆሮ ጉትቻና የአንገት ሀብል አንተ ካልሰማህና ነገሩን ካልቆረጥከው አይሆንም ብዬ መለሱ። ደግም አላ አባቷ በምጸት ከጣራ በላይ ሲስቁ ሰማች። ይሄ ቀጣፊ በፊት በር ማንኳኳት እንደማይሆንለት አውቆ በጓሮ ፍር መሽለቁ ነው። ምን ነው አብረን ስንውል አንድ ቀን እንኳን ስሟን አላነሳብኝ። ሾላቃ ለነገሩ ደፋር ነው። ካይ መማርክን እኔስ ፈረንጅ አገር ደርሰው በሻምፓኝ ታጥበው ሲመጡ የማስተዋያና የማመዛዘኛ ህሊናቸው ይመክናል በል። እስኪ እኔ ልጄ ወርቅ ቸገራት አላልኩት? ወይስ ማን ያሳደጋት መሰለው? ዘመኑ ነው አሉት። የትላንትናው አለፈ። እንግዲህ ሰው እንደሆነው መሆን ከዘመኑ ጋር መለወጥ እንጂ የወጉን ብቻ ይዞ መንገታከት ምን ይፈይዳል ብለህ ነው? ይሄ ዘመኑ ነው የሚል ፈሊጥ ለስንቱ ወሽካታ ዋቢ የሆነ እንደሚዘልቅ አላቅም። ሁሉ በጊዜ ሲመካኝ የሰው ልጅ ክብር ረከሰ፣ ስርዓት ቅጣ አምባሩ ጠፋው። እኔስ ቶሎ ድረናት የልጃችንን ፍሬ ብና ይበጃል ባይ ነው። እንደምታየው በጊዜ ርጅ የተያዝኩ በሽተኛ አንድ ቀን አልጋ አንድ ቀን መሬት ነኝና እንዲ የልጄን ፍሬ ሳላይ ክፉ እንዳያገኘኝ ይፈራል። የለም የለም፣ ምንም ችኮላ አያስፈልግም። ምን ነው ሁሉም ልጄን እንደ ችግር ቀንህል ተሻማል። አንዱ መጥቶ ቪላ ቤት፣ ጥሩ ደሞዝ፣ ጥሩ መኪና አለኝ፣ ሌላው ይከተልና በጀርባዬ ላይ ተንጠራርቶ የብር ረብጣ እየቆጠረ ሊያባብለኝ ይከጅላል።
ጭብጥ ቆሎ ይዘ ካሻሮ ተጠጋ መሆን ይገባሻ። ወይዘሮ ሁሉ ብርጌሽ እንዳሉት ይሄኛው በሀብቱ ከኛ የሚተናነስ አይደለም። ካጭር ዝምታ በኋላ ነገርኩሽ እኮ በልጄ ላይ ማንም ጣቱን አያሳርፍም። እኔ የመረጥኩላት ሌላ የህይወት መስመር አላት። አብነት ከተቀመጠችበት በረንዳ ቀስ ብላ ተነስታ ወደ መኝታ ክፍሏ በመሄድ ባልጋዋ ላይ ተጋደመች። በዚያች ሰዓት የምትጨነቅበት የምትሰጋበት ጉዳይ አልነበረም። በየማዕዘኑ የሚታያት ሁሉ ጨለማ ነበር። በዚያ ጨለማ ውስጥ ደግሞ ፍጹም ባዶነት። በማግስቱ ፒያሳ ላይ የተሳፈረችበት ታክሲ ቸርቸር ጎዳናን ቁልቁል እየተመዘገዘገ ብሔራዊ ቲያትር በር ላይ ሲያወርዳት ነበር ከቁም ቅዠት የነቃችው። ከጥርብ ድንጋይ ተሰርቶ አደባባዩ ላይ ጉብ በማለት ተላላፊውን መንገደኛ እየገላመጠ ጫማውን የሚያስጠርግ የሚመስለውን አንበሳ ሽቅብ እያየች ማሰብ ጀመረች። ከፒያሳ እያንደረደረ ያመጣት ወኔዋ ከቲያትር ቤቱ ሕንፃ ስትደርስ ተፍረከረከ። ቢንቀኝስ? እንዳልባሌ ሴት ቢቆጥረኝስ? ራሷን ጠየቀች። መልሳ ደግሞ አይዞ ሻቢ፣ ደፋርና ጭስ መውጫ ያጣ ያበጡ ይፈንዳል እንጂ ከዚህ በላይ ስታፍረሽ መኖር አትችይ በማለት ልቧን አደነደነች። እግሮቿ በጥርጣሬና በዝግታ ይራመዳሉ። ወዴት ነው እት? ሰፊው የመስታወት በር ላይ የቆመ የደንብ ልብስ የለበሰ ሰው አስቆማል። የቁመቱ አጠርና የሰውነቱ መቀጨጭ ሕፃን ልጅ አስመስሎታል። በትርፍ ጊዜው ቲያትር ይሰራ ይሆን ስትላሰበችና ፈገግ ብላ እባኩ ቻርሊን ፈልጌ ነበር አለችው። በጣቱ ወደ ደረጃዎቹ እያመለከታት ቻቤት ወይም ስድስት ቁጥር ታገኘዋለች አለና መተላለፊያውን ለቀቀላት። ወደ ደረጃው ስታመራ በስተግራ በኩል ከሻይ ቤቱ በረንዳ ላይ የተደረደሩት አርቲስቶች በአይናቸው ጦር ቁልቁል ይወጓት ጀመር። አምላኬ ሆይ ሳራ ጋዲም ከመካከላችሁ እንዳትኖር እርዳኝ ስትል አኩተመተመች። ቀና ብላ አላየቻቸውም። አንዱ ግን በአድናቆት ሲያፏጭ ሰምታለች። ደረጃውን ወጥታ ስትጨርስ በረንዳው ላይ መጀመሪያ ያገኘቻትን አርቲስት እባክሽ የኔት ቁጥር ስድስት ወዴት ነው ስትል ጠየቀቻት። አርቲስቷ በአንድ እጇ ሲጋራ በሌላው ደግሞ የቡና ስኒ ይዛለች። ከቡናዋ ጎንጨት ከሲጋራው ማግ ማግ አድርጋ ጭሱን ባፍና ባፍንጫዋ ካኩተለተለች በኋላ በዚህ ሄደሽ ትልቁን በር አንኳኳሽ ግቢ አለቻት። ሲጋራ በያዘው ጣቷ በስተግራ ወደሚገኝ መተላለፊያ እያመለከተቻት በጥንቃቄ የተራመደች ደብዘዝ ያለ ብርሃን ከሚታይበት የቁጥር ስድስት በር ላይ ቆመች። ጨለማው ያስፈራል። ቢሮ ውስጥ ይኖራል ብላ የገመተችው ቻርሊን አስፈራት። በርቀት የሚጎመዟት አርቲስቶች አይንም እንዲሁ። በዚያች ወሳኝ ሰከንድ በሩን ለማንኳኳት እጆቿ ሊታዘዟት አልቻሉ። ወኔዋ እንደ ከዳት ባለችበት ቆመች። Thank you.
ደራሲ ደረጀ በቀለ ተራኪዎች ተፈሪ አለሙና ሙሉ አለም ታደሰ ሕያው ፍቅር